ኢየሱስ ለኔ ድንቅ ነው። ሰላም ለእናንተ ይሁን። እንኳን ለፋሲካ በዓል በሰላም አደረሳችሁ። ነብይ ዳዊት አለሙ ባላለሁ ከያው እግዚአብሔር ቤተሰብ ቤተክርስቲያን። ዛሬ እንደምታቆት ፋሲካ ነው። ከኔ ጋር ምን ካፈለው ፋሲካ ማለት ምን ማለት ነው? እንዴት ነው መከበር ያለበት? የሚለውን መጽሐፍ ቅዱሳዊ ምልከታ አብረን እናያለን። ያው እንደምታውቁት የፋሲካ በዓል የጀመረው መጽሐፍ ቅዱስ እንደሚነግረን ገና በግብጽ ይያሉ ነው። መጽሐፍ ቅዱስ በዘጸአት ምዕራፍ 12 ላይ የእስራኤል ሕዝብ እንዴት አድርጎ ፋሲካን ማክበር እንደጀመረ አብረን እንመለከታለን ከኔ ጋር። ሁላችንም በደንብ ጠንቅቀን ልናውቅ የሚገባው ነገር ፋሲካ ማለት ቀኑ አይደለም፣ በዓሉ አይደለም። በዋናነት እግዚአብሔር ፋሲካ ብሎ የሰየመው በጉን ነው። የዛ ቀን የበዓሉ ቀን የሚታረደውን በግና ከኔ ጋር አብረን እስኪ ዘጸአት ምዕራፍ 12 ቁጥር 1 አብረን እንመልከትና እንነጋገራለን። እግዚአብሔር ሙሴንና አሮንን በግብጽ እንዲህ አላቸው፣ ይህ ወር ለእናንተ የወር መጀመሪያ የዓመቱን መጀመሪያ ይሁንላችሁ ብሎ ይናገራል። ይሄ ማለት ምን ማለት ነው? እግዚአብሔር ፋሲካ የሚከበርበትን ወር ሳምንት፣ እሱን ቀን ያ ጊዜ ያለበትን ወር የዓመቱ መጀመሪያ አላቸው። ምክንያቱም እግዚአብሔር በሰው ልጆች ሕይወት ላይ ምዕራፍ ቀያሪ አምላክ ነው። መጽሐፍ ቅዱስ እንደሚናገር መዝራት፣ ማጨድ፣ ክረምት፣ በጋ አይቋረጥም ይላል። ልክ እንደዛ እግዚአብሔር ረዥም ዓመት በባርነት የቆዩትን ሕዝቦቹን ነፃ በሚያወጣበት ጊዜ ላይ መጣና ቀን አቆጣጠር የምትጀምሩት ከነፃነታችሁ ነው። ቀን አቆጣጠር የምትጀምሩት እኔ ከማድርግላችሁ ዘጸአት ከሚሆንላችሁ ከምትወጡበት ወቅት ላይ ነው አዲስ ዓመትን የምትጀምሩት አለ። ስለዚህ ዛሬም በምንካፈለው በአሁን ባነበብኩላችሁ ክፍልም ላይ እግዚአብሔር የፋሲካን ስርዓት ይናገራል። ወሩ የአዲስ ዓመት የአዲስ ወር ነው ብሎ እንደተናገረ ደግሞ እግዚአብሔር የፋሲካን ስርዓት እንዴት ማክበር እንዳለብን፣ ምን ማሰብ እንዳለብን ይናገራል። እዚህ ክፍል ላይ እንደምትመለከቱት የእግዚአብሔር ህዝቦች ወይንም ደግሞ እስራኤላውያኖች ረዥም ዓመት ባሪያ ከሆኑበት ጊዜና ወቅት የመጨረሻ ከፈርዖን አገዛዝ ወይንም ከግብፅ አገዛዝ ከጨለማ አሰራር ከረዥም ዓመት ባርነት በኋላ ነፃ የሚወጡት የዛ ቀን ላይ ነው። ፋሲካ የብዙ መከራ ማብቂያ ነው። ፋሲካ ተስፋ የምናይበት አዲስን ወቅት የምናይበት ቀን ነው። እንደው ዝም ብለን የምናደርገው የልብስና የምግብ ስርዓት ብቻ አይደለም። መጽሐፍ ቅዱስ እንደሚያስተምረን ፋሲካን ካከበሩ ከዛ ቀን ጀምሮ በግብጽ መቀጠል አልቻሉም። ፋሲካን ካከበሩበት ከዛ ዕለት ጀምሮ ከዛ ሌሊት ጀምሮ ሁላችሁም እንደምታውቁት ብዙዎች ግብፃውያኖች መጥተው ከሀገራቸው እንዲወጡ እንዲለቁላቸው ነው የፈለጉት። ምክንያቱም እግዚአብሔር በፋሲካ ወቅት ላይ የሞትን መልአክ ልኮ በዛ ሰፈር ያልፍ ስለነበረ፣ ይህንን በምትመለከቱበት ጊዜ ላይ አንድ ነገር ትረዳላችሁ። ፋሲካ የምናከብረው እንደው ደስ ስላለን እንደው ተጨማሪ በዓል ስለሆነ አይደለም። ነገር ግን ሁላችንም ማወቅ ያለብን ፋሲካ ማለት እግዚአብሔር በሕይወቱ ላይ ተአምር ያደረገለት ሰው ደስ ብሎት ከእግዚአብሔር ጋር የሚያከብረው በዓል ነው። አንድ ቃል ላንብብላችሁ እስኪ። እዚሁ ምዕራፍ ላይ ቁጥር 14 ላይ እንደዚህ ይላል፣ ይህን ቀን መታሰቢያ ታደርጉታላችሁ፣ በሚቀጥሉት ትውልዶች ሁሉ ቋሚ ስርዓት ሆኖ የእግዚአብሔር በዓል አድርጋችሁ ታከብሩታላችሁ ይላል። ፋሲካ የእግዚአብሔር በዓል ነው። እኛ ለእግዚአብሔር የሰጠነው የበዓል ስርዓት ሳይሆን እግዚአብሔር ለእኛ ያደረገው እግዚአብሔር ለእኛ የሰራው መታሰቢያ ነው። ደስ ብሎ ነው የምናከብረው። ምክንያቱም እግዚአብሔር ተአምራት ለህዝቦቹ ያደረገበት ነፃ ያወጣበት። ደግሞም ፋሲካ የብዙ ተስፋ መያዣ ነው። ነፃ እንደሚወጡ አምነው ይታገሉ ነበር። ነፃ እንደሚወጡ ተስፋ አድርገው ይታገሉ ነበር። ያ ቀን ግን የዛ ሁሉ ተስፋ መያዣ፣ አዲስን ወቅት መጀመሪያ፣ ሌላ ከነበሩበት ረዥም ዓመት ከቆዩበት መከራ የሚወጡበት ነው። እግዚአብሔር ልክ እንደዚህ ደግሞ ለኢትዮጵያም በቀሪው ዘመን ላይ ያደርጋል ብለን እናምናለን። ምክንያቱም እግዚአብሔር አሁንም ሕያው አምላክ ነው። ደግሞም እግዚአብሔር እንዴት እንዲከበር እንደሚፈልግ ስርዓቱን ሲናገር የቂጣ በዓልን ታደርጋላችሁ፣ እርሾ እንዲኖረው አልፈልግም የምትበሉት ምግብ አለ። ያ ምግብ እርሾ እንዳይኖረው ቂጣ እንዲሆን ፈልጎ እግዚአብሔር ተናገር። ያንን ሁሉ ሲያደርግ ዓላማ አለው እግዚአብሔር። እንደምታውቁት በዚህ የብሉይ ኪዳን ስርዓት ላይ ወይንም ደግሞ በዚህ የዘፍጥረት ክፍል ላይ እግዚአብሔር ሊል የፈለገው
ምንድን ነው ከተባለ ሊያወራቸው የፈለገው ለህዝቡ ነጻ ያወጣ ምሳሌ አድርጎ የሚናገረው ነገር ነበር። ያም ደግሞ ሙሉ የትንሳኤ የፋሲካ በዓልን እግዚአብሔር ይተነብይ ነበር ለነሙሴ ለነአሮን በመንገር። ስለዚህ እግዚአብሔር የዛኔ ነጻ እንዲወጡ ሲነግራቸው ነጻ ሲያወጣቸው ደግሞም ያንን ሁሉ ተአምር ሲያደርግላቸው የቆየው እስከ ፋሲካ ቀን ድረስ ነበር። ከፋዚቃ ቀን በኋላ መከራ የለም፣ ለቅሶ የለም፣ ባርነት የለም፣ ሞገስ ነው እግዚአብሔር የሰጣቸው። በዛለት ፋሲካ የሞገስ ቀን፣ የነጻነት ቀን፣ ደግሞም ተለቀው የሚሄዱበት ቀን፣ ወደም እግዚአብሔር ወዳየላቸው ህይወት የሚሄዱበት ቀን ነው። ስለዚህ ዛሬም እናከብረው ፋሲካ እግዚአብሔር በህይወታችን ላይ ያለውን የምናይበት ለኛ የተናገረንን የገባለንን የተስፋ ቃል የምናስብበት ደግሞም ወደዛ የምንራመድበት ቀን ነው። ደግሞም እግዚአብሔር በዛለት እንደዚህ አርጉልኛለ ወይ በግ ወይንም ፍየል አንድ ወንድ በግ ታርዱልኛላችኋል። ከዛሱ ይታረድና በህብረት ቤት ውስጥ ያላችሁ ተበላላችሁ። ያ በግ በሚበላበት ሰዓትና በዛ ለሊት ላይ ከቤት መውጣት አይቻልም ማለት ቤተሰቡ ከዛ ቀን በፊት ተሰብስቦ የማይበላ ከሆነ የዛ ቀን ተሰብስቦ ነው የሚበላው። ፋሲካ ህብረትንም ያሳያል፣ ከአንድ ስጋ መካፈልንም ያሳያል። ደሞ ደሙ በቤታቸው መቃንና ጉበል ላይ ስለሚቀቡት የሞት መልአክ ያልፈ ነበር። ፋሲካ ፓስ ኦቨር ወይንም ደግሞ መሻገር ማለት ነው። ሞት አለፈን ሞት ተሻገረን ብለን እናከብረው ነው። በዚህ አሁን ባለንበት ወቅት ላይ አሁን በህይወት ኖረን እግዚአብሔርን ለማመስገን ለማምለክ መቻላችን በራሱ ትልቅ ነገር ነው። ብዙዎች በምን አይነት መከራ በምን አይነት ሞት ይሄንን ቀን ማየት ያልቻሉ እንዳሉ አትርሱ። እኛ ግን ይሄው አሁን ዛሬን ደግሞ ፋሲካን አይተን እግዚአብሔርን ለማክበር በቅተናል። ስለዚህ እግዚአብሔርን ይሄንን በዓል እግዚአብሔር እኛን እንዴት እንደረዳ የምናስብበትን ቀን እንዴት ደግሞ ማክበር እንዳለብን ከአንድ የመጽሐፍ ቅዱስ ክፍል ደግሞ አካፍላችኋለሁ። አንደኛ ቆሮንቶስ ላይ ጳውሎስ ሲናገር ይህንን በዓል እንደዚህ ነው ማክበር ያለባችሁ ወይንም እንደዚህ ነው ማክበር ያለብን ይላል። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 7 እና 8ን አነብላችኋለሁ። ከቁጥር 6 ጀምሮ እስከ ቁጥር 8 አነባለሁ። መመካታችሁ መልካም አይደለም፣ ጥቂት እርሾ ብዙውን ሊጥ እንደሚያቦካው አታውቁምን? አሁን ያለ እርሾ እንደሆናችሁ ሁሉ አዲስ ሊጥ እንድትሆኑ ሁሉ አዲስ ሊጥ እንድትሆኑ አሮጌውን እርሾ አስወግዱ። የፋሲካ በጋችን የሆነው ክርስቶስ ተሰውቷልና ይላል። ክርስቶስ ታርዷልና የዛኔ የነሱ የነበራቸውን በግ ወይንም እንሰሳን ያረዱት፣ አሁን ግን እግዚአብሔር ያለውን አንድ ልጁን ነው መስዋዕት ያደረገው። ስለዚህ የዛኔ እስራኤላውያን ከግብጽ ወጡበት ነበር። አሁን ደግሞ እግዚአብሔር እኛን ልጆቹን ህዝቦቹን እግዚአብሔር ከኃጢአት ከመከራ ነጻ ሲያወጣ ደግሞ ጌታችን ኢየሱስ ክርስቶስን መስዋዕት ያደረገበት ቀን ነው። ዛሬ የምናርደው በግ ባይኖር የምናቀርበው የሆነ ነገር ባይኖር አንድ ነገር ግን ማወቅ አለብን። ፋሲካ አሁን ላይ እኛ ለእግዚአብሔር የምናርድለት በግ አይደለም። እግዚአብሔር ስለ እኛ ኃጢአት፣ ስለ እኛ በሽታ፣ ስለ እኛ ከእግዚአብሔር የመለየት የሞት ህይወት ምክንያት አድርጎ ልጁን የላከበት ነው። ኢየሱስ ፋሲካችን ነው። ጌታ ኢየሱስ ክርስቶስ የሁላችን ፋሲካ ነው። ሁላችንን ከእግዚአብሔር ጋር ያስታረቀ በዓላችን ነው። ዛሬ የምናከብረው በዓል ጌታችን ኢየሱስ ክርስቶስን ነው። ያ ነው እውነተኛ በግ። ያ ነው የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ የተባለው። ስለዚህ ጳውሎስ እዚህ ጋር ሲናገር እንደዚህ አለ፣ የፋሲካ በጋችን የሆነው ክርስቶስ ተሰውቶልናል አለና በመቀጠል እንደዚህ አለ፣ ስለዚህ በዓሉን ግፍና ክፋት በሞላበት እርሾ በአሮጌ እርሾ ሳይሆን እርሾ በሌለበት ቂጣ በቅንነትና በእውነትና ክብር ይላል። በዓሉን ደግሞ እንዴት ማክበር እንዳለብን ሲናገር ስለዚህ ክርስቶስ ታርዶልናልና ክርስቶስ ስለ እኛ ሞቷልና ያንን የፋሲካ በግ ሆኖልናልና አለ። አሁን በዓሉን እንዴት ማክበር አለብን? ያለ ግፍ፣ ያለ ቅናት፣ ያለ ምቀኝነት። ሁላችንም በአቅራቢያችን ስላለ ሰው በውስጣችን ቂም ይዘን ጥላቻን ይዘን ስለ ሰው ያለንን መጥፎ ምልከታ ይዘን ደግሞ ልናከብር አንችልም። እግዚአብሔር ስለ እኛ የላከው ልጁ ኢየሱስ ክርስቶስ ደግሞም ኃጢአታችንን ያስተሰረየው
እርሱ ሲናገር እንደዚህ ነው የሚለው የግብዞች አትሆኑ አንድ ሰው ለአንድ ሰው ማድረግ በሚችልበት ወቅት ላይ የለኝም አልችልም አይበል ማድረግ ሲችል ሳለ ይላል ልክ እንደዛ ፋሲካንም ስታከብሩ አለ ጳውሎስ ሲጽፍ ያለ ግፍ ያለ ምቀኝነት ይሆን እሱ ግፍና ክፋት የሞላበት ህይወት እርሾ ነው ይላል የሰውን ህይወት ያበላሻል ፋሲካ እንደዛ አይከበርም ፋሲካ አሁን በአለባበስ አይደለም አሁን ፋሲካ የምንበላው የምግብ አይነት አይደለም ፋሲካን ፋሲካ የሚያደርገው የምናከብርበት መንገድ ነው ግፍና ተንኮል በሌለበት ደግሞ ምንድነው የሚለው ክፋት በሞላበት እርሾ መሆን የለበትም ይላል አሁን የብዙዎቻችንን ህይወት ያበላሽ ያለው በሰዎች ላይ የሚደርስ ግፍ በሰዎች ላይ የሚደርስ አመጽ ነው ሁላችንም ባለንበት ቦታ ላይ ለሀገራችንም ልንጸልይ ደግሞም ለጎረቤታችንም ደግሞ መልካም ልናደርግ ይገባል ምክንያቱም ሀገሬን ወዳለው ያለ አጠገቡ ያለውን ሰው ለሱ ሰው ምንም መልካም ነገር ማድረግ ያልቻለ ሰው እውነት ሀገሩን ይወዳል ወይ ይሄንንም በአል ስናደርግ እንደዚህ እናስብ ሁላችን ግፍ የሞላበትን ህይወት ከራሳችን እናስወግድ ሁላችንም ቂምን ከህይወታችን እናውጣ እርሱ የእርሾ ህይወት ስለሆነ ደግሞም ደስ እንዲላችሁ ደግሞ ምነግራችሁ የዛኔ በግብጽ ይያሉ ያቀረቡት በግ ሞቷል ዳግመኛም አልተነሳም ከዛ ስጋ በልተዋል ህይወቱን ከገደሉ በኋላ ዳግመኛ በህይወት ማየት አልቻሉ ስለዚህ ሁላችንም ልናቀም ይገባው ያሁኑ ፋሲካ ግን የተለየ ነው ጌታችን ኢየሱስ ክርስቶስ ለኛ ታርዷል ፋሲካችን ነው የፋሲካ በጋችን ነው እምናከብረው በዓላችን ጌታችን ኢየሱስ ነው እንላለን ይሄኛው በግ ግን የሞት አይደለም ደግሞ ድል ሞትን ድል አድርጎ ደግሞ ተነስቷል ስለዚህ ደስ ይበላችሁ ከሞት የተነሳ የፋሲካ በግ አለ ይሄንን አስቡ ፋሲካን ስናከብር በደስታ ያለ ግፍ ያለ ምቀኝነት ሊሆን ይገባል ደግሞም ከሞት የተነሳውን ጌታችንን ኢየሱስ ክርስቶስ ደስ ይያለን ልናመልከው ደግሞ ይገባል በዚህ ቀን ላይ ሁላችሁም ደስተኛ እንድትሆኑ የእግዚአብሔር ጸጋ ይብዛላችሁ እግዚአብሔር ኢትዮጵያን ሰላም ያድርግ ይባርክ አሜን አቻይ ገኝለት እንደሞት አልቀረም ከቶ አለ በሰማያት ማን ይቃወማል ዛሬ በደሙ አስቶናል ትንሣኤውንና ወራ በገና አንስተናል በገና አንስተናል ምስጋና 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 ለሆነው ገናና እልልታ Elenita Adlara Gogita Kasa mai samayat kaso fan waredo yeda wentsefat bada mosogedo meskine meslometo dabi አቻይ ገኝለት እንደሞት አልቀረም ከቶ አለ በሰማያት ማን ይቃወማል ዛሬ በደሙ አስቶናል ትንሣኤውንና ወራ በገና አንስተናል በገና አንስተናል ምስጋና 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 ለሆነው ገናና እልልታ ሃሌሉያ ስሙ ድንቅ መካር የሰላም አለቃ ሞትና ርግማንን ስቃይን አበቃ ገናና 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 ነው እርሱ በልልታ በሆታ ስሙን አወድሱ ገናናው የኛ ኢየሱስ አቻይ ገኝለት እንደ ሞት አልቀረም ከቶ አለ በሰማያት ማን ይቃወመናል ዛሬ በደሙ አስቶናል ትንሣኤውንና ወራ በገና አንስተናል በገና አንስተናል ምስጋና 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 ለሆነው
ልታድ ላረገው ጌታ ገና ነው የኛ ኢየሱስ አቻ ይገኝለት እንደ ሞት አልቀረም ከቶ አለ በሰማያት ማን ይቃወመናል ዛሬ በደሙ ዋጅቶናል ትንሣኤውን ልናወራ በገና አንስተናል በገና አንስተናል ምስጋና